የምንማረው ዛሬ ለጠላት ሐሳብ ቦታ አለመስጠት ቦታ አለመስጠት ስፍራ አለመስጠት ያቹት እምነትን ነው ስለራሳችን እኛን አባታችን እኛን ባወቀበት በወደደበት ባከበረበት ራሳችንን ናቹ ብሎ በነገረን በዛ ዕውቀት ልክ ራሳችንን ማየት ራሳችንን ማወቅ ማመን ስንጀምር ከማንኛውም አይነት ክፉ ከሆነ ዲስትራክሽን ሊያመጣ ከሚችል ውሳኔዎች እንቅስቃሴዎች ነፃ ምንወጣው ከኛ ውጭ ያሉ ነገር በማመን ሳይሆን ራሳችንን እግዚአብሔር በሚያቀርብ ዕውቀት ምን ስናደርግ ነው ስናውቅ ወይም ያንን ስናምን ማንኛውም አይነት የህይወት ስኬት ከዚህ ይጀምራል ማለት ነው። ስለዚህ ዛሬ እግዚአብሔር አባት ሁላችንንም በዚህ ሰዓት ላይ በአዲስ ኪዳን ሁሌም ከተገለጠው እነሱ ተታስቡ እግዚአብሔር ስራውን ሰርቶ ስለኛ ምን አርጓል ማለት ነው አርፏል። ስለዚህ እግዚአብሔር አባታችን ስለኔ ህይወት ስለያነነች ህይወት በደስታና በእውነተኛ ረፍት ውስጥ ነው ያለው እንጂ እግዚአብሔር በጭንቀት ውስጥ አይደለም ማለት ነው። ሁላችንንም ነፃ ሊያወጣ የሚችል ህይወቱን ሁሉ ዘመናትን ሁሉ ተከታትሎ እኛን ራሳችንን ሊያሳርፍ የሚችል እውነትን የሚነግረን የራሱ መንፈስ በምድር ላይ ተገልጦ የኛንም ህይወት ገልጦ አሳይቶናል ማለት ነው። ይሄንን ብርሃን አሳውቆናል። ይሄንን እውነት ገልጦ አሳውቋል። ስለዚህ ከእንግዲህ ወዲያ ማናችንም አሁን ለውድቀታችን ለችግራችን ለሐዘናችን ምክንያት የምንረቀው ትልቅ ችግር በህይወታችን ላይ የለም ማለት ነው። እውነትን ወደ ማወቅ ከመጣን በዚህ ሰዓት አባታችንንም እንዳረፈ ስለራሳችንም ማረፍ እንችላለን። አባታችን በሰላም ካለ እኛም በሰላም መኖር እንችላለን። ስለዚህ ሁሉ ጊዜ ጩኸት ጸሎት ኡታ ረብሻ ያለው በምድር እኛ ካልተባልነው ማንነት ተነስተር ራሳችንን ስላየን ነው። ጉድለትና ሙላትን ከማናይበት ከማይሰጠን ዓለም ራሳችንን ስለምንመዝን ራሳችንን ስለምናይ ነው ብዙ ችግሮች ብዙ ቻሌንጆች እንዳለብን የምናስበው ማለት ነው። በእውነት ራሳችንን ካየነው ግን አሁን ያለነው የምንስቅበት ዓለም ውስጥ ነው። በደስታ የምንኖርበት ዓለም ውስጥ ነው። አሜን። መፍጹም በፍጹም በህይወታችን ላይ በጉድለት ዓለም ውስጥ አልተቀመጥንም። ሁላችንንም የራሱን ሙላት የራሱን ከፍታ በክርስቶስ በኩል ገልጦ ምን አርጎናል አሳይቶናል። ስለዚህ ህይወትን ወይ ማንነቴን ኑሮዬን የምመለከተው ዓለም እኔን በሚያቀውና በሚገነዘበው በሚያወራው ልክ ሳይሆን እግዚአብሔር አባቴ ለኔ በሚያቀው ቀጥ ራሴን ምን አርጋለሁ አውቃለሁ። ስለዚህ በዚህ ሰዓት በዚህ ውቀት ውስጥ ራሴን ማየት ከቻልኩ ወደ ሰማይ የምመለከተው ለጥያቄ ሳይሆን ለሳቅና ለመስጋና ብቻ ነው። ለዚህ ኑሯችን አይናችን ከበራ 24 ሰዓት መስጋና ነው። 24 ሰዓት ድል ነው። ምንም የምናዝንበት ነገር የለም። አሁን እንዳዘነው አሁን እንደፈራነው አሁን እንደተሰቃየነው ብዙ ነገሮች እንደተቸገርነው ይሄ ችግር እና መከራ የመጣው ከውጭ ማየት ራሳችን ማየት ከማይገባን ዓለም ራሳችን ስላየን ነው። ብዙ ጉድለት አይተን ሐዘንን ፍርሃትን ጉስቁልናን የማይሆንም ጸሎትን የፈጠርነው ማለት ነው። ጸሎታችንም የማያልቀው የማያልቅ መልስ ይዘን ስለመጣን ይሄንን ነገር ብናገኝም ብንሞላም የሚመለስ መልስ የለም። በጣም የተሻለ ቦታ ጥሩ ብላችሁ በስጋ ሌላ ዓለም ብትሄዱ ጥያቄ አይቀርም። ለምን? ጥያቄ የሚመጣው ከማንነት ዕውቀት ጎለን ስላየን ነው። ስለዚህ ዛሬም አባታችን ፈጽሞ ለኔና አንተ የሚያስበውን ሐሳብ እኛ ጸልየን እኛ አልቀሰን ሐሳብን ሰጥተን የሚለወጥ አምላክ ሳይሆን ገና ሲወልደን ለበረከት ወልዶናል ለደስታ ወልዶናል ያለውን ነገር ሁሉ ሰጥቶ ፈጥሮናል። ስለዚህ የጎደለብን ነገር የለም። ለህይወትና እግዚአብሔርን መስሎ ለመኖር የሱን ባህሪ ምን አድርጎናል አካፍሎናል። ስለዚህ ሁሉን ህይወት የድል ህይወትን መኖር የምንጀምረው ከአባታችን ከተቀበልነው ህይወት ነው እንጂ ከኛ ጸሎት መልስ አይደለም። የጸሎትም የዚህ ምድር ላይንም ማንኛውንም ኑሯችንን ሁሉ መቀየርና መለወጥ የምንጀምረው መጀመሪያ ኑሯችን ላይ ያለውን ነገር አግኝተን ሳይሆን ስለራሳችን እውነትን በማሰብ ነው ነገሩን መለወጥ የምንጀምረው። ጌታ ይመስገን። ራሳችንን በእውነት ማሳረፍ ከጀመርን ትዳራችንን ማሳረፍ እንችላለን። ቢዝነሳችንን ማሳረፍ እንችላለን። ግንኙነታችንን ማሳረፍ እንችላለን። ምንም የሚጎልን ነገር የለም። እኛው ግን
ውሸት ላይ ስላለን ኮንፊውዝ ላይ ስላለን ግራ መጋባት ስላለን ጨለማ ውስጥ ስላለን ለራሳችንም የምንወስነው ውሳኔ የምንመርጠው ምርጫ እውነተኛ ሰላም አይሰጠንም ለምን በግምት ተነስተን ስለምንወስን ስለዚህ ዛሬ አባታችን አንተን እኔን በክርስቶስ ኢየሱስ በነጻነት እንድትኖሩ ምንድነው ነጻ ምን አርጓቸዋል ያውጣቸዋል አልተባለም ነጻ ምን አርጓቸዋል አውጥቷቸዋል የተወደዳችሁ ልጆች ናችሁ በእግዚአብሔር ተመርጣችሁ በእሱ የክብር ቦታ ምን ያረጋችሁ ናችሁ የተቀመጣችሁ ናችሁ ስለዚህ አባታችሁና ሁሉ ጊዜ የሚያን በመልካምነትና በጎ በሆነው የህይወት ፍጻሜ ውስጥ ነው ሁላችን ግን ራሳችንን እግዚአብሔር ለኛ ሰበውን ነገር ወስደን ልባችን ላይ ተክለነው በዛ ዑነት እና ያለነው ወይስ ይሄ ጥቅስ ብቻ ነው ጳውሎስ የሚናገረው ወይ ሮን የሚናገረው ወይ አብዲ የሚናገረው ጥሩ ሐሳብ መስሏቸዋል የእግዚአብሔር ሐሳብ ሁሉ ጊዜ የሚያወራው ስላንተና ስለኔ ነው ስለዚህ እምነት ማለት ቃሉን ዝም ብሎ እንደ ፓሮት መናገር ሳይሆን እግዚአብሔር ናቹ ያለውን ነገር ነኝ ብሎ ራስን ማየት ነው ከዛ ውጭ ራስን አለማየት አለመገንዘብ ሪያሊቲ ሆነልን እውነታ ይሆነልን የትኛው እውነት ነው እግዚአብሔር ላንተና ለኔ ተናገረው ነው ወይስ የዚህ ዓለም ሲስተም ሰዎች ጣላት የሚያወራው ነው ላንተና ለኔ እውነት ይሆነልን አያችሁት ከእግዚአብሔር ውጭ ነገሮች ለኛ እውነት ከሆኑልን መራራነት ሐዘን ችግር የሚወለደው የናዎች አይደለም አትረ ከእግዚአብሔር ውጭ ለኛ የሚያወራው ነገር ስላመንን አያችሁት ካዘንን ከፈራን ከተጨነቀን ጭንቀትን ሐዘንን ግራ መጋባትን የሚፈጥር ነገር ከእግዚአብሔር አንዳች አልወጣም ኑሯችንን ከእግዚአብሔር ህይወት ቃል በወጣው ከመሰረትን ከምናመሰግንበት ከምንደላደልበት ተስፋ ከምናረግበት ነገር ውጭ ማየት አንችልም ፈጽሞ ግራ መጋባት ማየት አንችልም ሁሉ ጊዜ ጨለማ ቢኖር ብርሃን ነው የምናየው ሞት ቢኖር ህይወት ነው የምናየው ድካም ቢኖር ብርታት ነው የምናየው ለምን ራሳችን በእውነት ስላወቅን ወይኔ ጌታ ወይ ካላችሁ ግን ክሸትን አምናችኋል ወይኔ የሚለው ነገር ከእግዚአብሔር አልወጣም ጠብቀኝ የሚለው ነገሮች ሁሉ ከመጣ ራሱ መሳደድን አምራል ማለት ነው አልሞትም ብለ ኮንፌሽን ማድረግ የለበት ስለሞት ማን ነገር እግዚአብሔር ነገር ስለምንድን ማለት ነው አልደህይ ማለት የለበም ድህነትን ማን ነገር ስለዚህ እውነታችን ኮንፌሽን አወይ ደግሞ ንግግሮቻችን ጠላት ከተናገረው ነገር አምነን ከተናገረ ያፉከራ ነው እንጂ ወጣ አመጣ ማንም ሰው ነገር ቢኖርም ለሱ መልስ ያስፈልግም የወንከውን ነገር ካመንክ ጨለማ ሲመጣ ስለብርሃን ማውራት ነው ድካም ሲመጣ ስለምን ማውራት ነው ስለ አንተ የምታቀየነ ነው ማለት ጠላት የነገረን ግን አምነን መተን አያችሁትኛ በጣም እግዚአብሔርን አክባሪ አይደለንምኛ በጸሎታችን ተውት አሁን ዛሬ የሚያዝና የሚሞትና ተማርክ ያለው የሚሞተውን ሰው ተው ቸርች ውስጥ ቁጭ ብለን መንፈሳዊ መልክ ይዘን የምንጸልይ ሰዎች ኮንፌስ የምናደርግ ሰዎች በእርግጠኛ የምንፈራፈረው ጮታችን ራሱ የመጣው ከውጭ ነው አባታችን እግዚአብሔርን እወቁ ቀጥሎ ምንድነው ተረጋጉ ነው የተባለው ምንም ኔጌቲቭ ነገር የለም ስለራሳችሁ ካሰባችሁ አንድ ነገር ብቻ አስቡ በእግዚአብሔር ዑነት ውስጥ ራሳችሁን ተመልከቱ ራሳችሁን በዚህ ዑነት ውስጥ ካያችሁ እናንተ ፊት የሚጨበጥ ችግር የለም ዛሬ ችግርን ጨበጥከው ራስህ ነህ ራስህ ነህ ደሞ ችግርን ጨብጬ በጥቅስ ደሞ ዑነት ለማድረግ እናገራለን ዛሬ ችግራችንን መልቀቅ አለብን ማለት የጠላትን ውሸት አትመኑ ምንም ነገር ቢናገር እናንተ አትሰዱት አትታገሉ ስለዚህ ነው ዛሬም በሁሉ የህይወት አቅጣጫ ለተሳኩ ካሰባችሁ የመጀመሪያ ኑሯችሁን አትመልከቱ ጓዳችሁን አትመልከቱ ጓዳችሁን እናንተ ተበቀጣላችሁ መጀመሪያ መመልከት አለባችሁ ራሳችሁ ማንነት አንተና እኔ ምን ላይ ቆመናል በማን ቃል ላይ ቆማል ኑሮህን ህይወትን ነገህን የመሰረትክበት ቃል የምታይበት ቃል ከየትኛው አፍ ይወጣል በሁሉ ዛሬ እግዚአብሔር ከኔ ጋር መሆኑን ማቀው በመሰብከው ስብከት አይደለም ወይ በማቃቸው ጥቅሶች አይደለም አሁን ኑሮ በየሳስብ ራሴን መመለከትበት ነገር ከዳንድ ጊዜ የሆነ ችግርን ከእግዚአብሔር በላ አምሬ ልንበረከክሰል ውስጥ እየሰቅብኛል አንዳንድ አንድ ጊዜ ነግራቸዋል ብዙ ጊዜ የሆነ በቃ ፋይናንሻል ነገር ቸገረኝና ከዛ
የጁሽ ማንት ነው እንደዚህ ምን ረጓት የለችም ነበረች ሷን ጸሎቴን አዘጋጀው መድረክ ላይ መጣው ድምጼን ገና በቃ ብሬክስ ሩ አመጣለሁ ቲች ግር ምናም ብዬ ራማማም ያሱ ጆክሳለ ራሱ ድምጼ ራሱ አሳቀኝ ማለት ዲን ይሁላ ምሬት ከየት ነው የመጣው አስጣላኝ ራሱ ድምጼ ማለት አሁን አለኩትና ተነስቼ ወጣው ማለት አምስት ቀን ስድስት ቀን መስል ይመስለኝ ነበር ከቸ ከዛ ድራይቭ ያረገኝ ፍቅሩ ሳውን ፕሮብሌሙ ነው ምሬት ውስጥ የከተተኝ ማጣት ነው ማለት በዛ ሰዓት መሳቅ ነበርብኝ ለምን እኔ ካባቴ በላይ ለራሴ ስማርት መሆነ አልችል እንዲህ መጮህም አይገባኝም በዚህ ሰዓት የሚያስፈልገኝ መዝናናት ብቻ ነው እግዚአብሔር እንድትጮሩ ይፈልገው ይሳት እንድትዝናኑ ብቻ ነው በዚህ ሰዓት ኦ እንድትሏር ይፈልገው ምን ታደርጉ ማለት እንድትዝናኑ ነው መዝናናታችሁ ከየት ነው መጣው ከኛ መገለጥ ወጥቷል ለማትረው ካባታችሁ ነው ተነስተ ነው ያባታችን እውነት በምድር ላይ ፌስ ከመናደርገው ከማንኛው ሚሊየንስ ችግር በላይ ናቸው ሽንቅ ስለማ ለየ ፕሮብሌሙ ደሞ ቃል ያስፈልግም ስለራስ እውነት ካወቅ ሚሊየን ችግር ስምለውጡ ይመጣ በቀላል ነው በሽታ ይመጣ ገንዘብ ይመጣ ስለ ገንዘብ ጥቅስ ያስፈልግም ስለ በሽታ ጥቅስ ያስፈልግም ስለ ሰይጣን ጥቅስ ያስፈልግም ማንነት ማወቅ ብቻ ቀይም ጥቁሩም ለሆነ ፕሮብሌሙ አንተ ማነህ ነው መልሱ አንተ ማነህ ማለት እንዳልኳችሁ ዛሬ ማነህ ቢባል ማንንም ሰው የሚያስበው ገንዘቤ ስንት ነው ዛሬ ምንድነው ዕውቀቴ ምንድነው ጥቁር ነኝ ቀይ ነኝ ሴት ነኝ ወንድ ነኝ ከዚህ ማንነት ካልወጣ ድልን ፕራክቲስ አታደርግም ድልን ፕራክቲስ ለማድረግ የምትጀምረው ከዚህኛው ሊሞት ይወገድ እንድትጠለው ከተሰጠ ማንነት ተነስተ ካሰብክ እንዳንተና እንደኔ አይነት ጥሩ ሃይማኖት ሰሪ የለም ሃይማኖት የሚመቸው እኮ ለዚህ ነው ጣለው ከተባለው ማንነት ተነስተው ስለሚነገር ነው አንተ ምስኪን አንተ ወንድ አንተ ሴት አንተ ደሃ አንተ ሀብታም ብሎ በምድር ላይ ባሉ ነገሮች ሁሉ ስለሚነገር ላንተና ላይምሯቸው ይመቻቸዋል ስለዚህ በዚህ ነገር መታገል መንፈሳዊ ይመስላል ግን ንገራቸው እግዚአብሔር ከመያቀው ዕውቀት ራሳችንን ማወቅ ከጀመርን ማንኛውም አይነት ችግሮች ሁሉ አንተና እኔን ሊያስቆመን አይችልም ከዛ በዚህ ዕውቀት ደሞ መሄድ ከቻልን ደሞ ባህር ምንም አይነት ነገሮች ሁሉ በፊታችን ሊቆም አይችልም ለምን ከዕውቀት ተነስተሽ ስለምታስቡ ስለዚህ ዛሬ እየገፉኝ እየነኩኝ እያንኳኩኝ የዳሰሱኝ ያሉትን ችግሮችን ትቼ እግዚአብሔር የማያውን ነገር ማየት ከጀመርኩ መቃብሬን ፈንቅዬ መነሳት አይቀርም ለምን አባታችን እግዚአብሔር በዚህ ሰዓት ስለእያንዳንዳችን በእውነተኛ ደስታ ውስጥ ነው ያለው በእውነተኛ ሰላም ውስጥ ነው ያለው እግዚአብሔር አሰበ ከተባለ ስለነኖር ለሚያስበው አሰበ ከተባለ ለሚያስበው ትልቁ ነገር እኔ ደግሞ እንዲያስብልኝ የምፈልገው ስለኔ ውጭ ያለው ነገር ነው ስለዚህ እግዚአብሔር አባቴ ለኔ በደስታው ስካለ ስለራሴም ከደስታው ውጭ አላስብ ለኔ በረፍቱ ስካለ ስለራሴ ከረፍቱ ውጭ አላስብ ጌታ ይመስገን አይ ረፍቱ ውስጥ አይደለም ረብሻ ውስጥ ነው ብላገረኝም ባለፈው አብዲ እንደነገራችሁ ምድር ተናውጣ ወደ ባህር ልብ ብትሄድ እኔ ምን አርገ ለምን ከምኖርበት ነገር ተነስቼ ሳይሆን አባቴ ከሚያስብልኝ ሐሳብ ተነስቼ ስለራሴ ስለማስብ ስለዚህ ሰይጣን መጥቶ አታክ የሚያደርገው ቤትህን አይደለም ኪስህን አይደለም ኑሮህን አይደለም ውጭውን አይደለም አታክ አንተን ነው አታክ የሚያደርገው ከዛ አንተና እኔ ሰይጣን ያለውን ውሸት ከተቀበልን በኋላ ያንን ውሸት ተነስተን ኑሯችንን ያንበጠብጣለን ለኑሯችን እኛ ነበጥባጭ ተዳሩም ተበጠብጠው አንተ ነው ጓደኝነትም ተበጠብጠው አንተ ነው ገንዘቡንም ታጠፈው አንተ ነው አንተን ካበላሸ ችግር የለም ስለዚህ ነው በዘፍጥረት ምዕራፍ 1 ላይ ገነቱን አልነካባቸው ሙዙንም ብርቱካኑንም አልነካም ምድሩንም አልነካም ለምድሩ ዲስትራክሽን አንተ በቂ ነህ መጀመሪያ ደግቶ ሄደው አንተን ነው ያም አንተ ምንድነው ከእግዚአብሔር ውጭ ስለራሳችሁ ውሸትን ምን ታደርጉ እንድታምኑ መጨቅጨቅ ወደ ጉድለት ወደ ባዶነት ወደ ኮምፒቴሽን ምንም የለኝም ወደሚል ወደዚህኛው ዓለም ክፉቀት አስገባቸው ለዚህ ነው ሁለተኛ ቆሮንቶስ ምዕራፍ 11 ላይ የሕዋንን ልብ ምን እንዳደረገ እንዳሳ ልብ ማለት ሐሳብ ማጥራ ሐሳቧን ቅን ከሆነው
ከሚወዳቸው አባታቸው መልካም ሐሳብ ውጭ ስለራሳቸው ሌላ ሐሳብን እንዲመሰርቱ ያ ማለት የጎደለው የሌላቸው ነገር እንዲመለከቱ በውሸት ባዶነት እንዲመለከቱ እግዚአብሔር ያላላቸው ነገር መልኩ ራሳቸው እንዲያው አይናቸውን ከእውነተኛ ከአባታቸው ሐሳብ ውጭ ሌሎች ነገር ላይ እንዲያደርጉ አደረጋቸው ከዛም በኋላም መጥቶም ሲያናግራቸው ራቁታችሁን መሆናችሁን ምንድነው ማን ነገራቸው ይሄ ማለት ጥልቅ እምነት ማለት ነው የሚያሸሽ የሚያስሮጥ ሌላ ኤፈርት ሌላ ነገር የሚያስኬድ እምነት ማለት ነው ዛሬም እንደዚህ ነው የያዝነው ነገር ስለራሳችሁ ዛችሁ የምትሮጡበት የምትከራከሩበት የምትደባደቡበት ብዙ ነገሮችን የምትጸልዩበት ነገሮች ሁሉ ከእግዚአብሔር ውጭ ከሆነ ነገር ብትጸልዩ መልስ ከሌለው ተውት በዚህ ሰዓት ስለዚህ አሁን ታግዬ ካለሁት ኡብዬ የፈራው የደፈርኳለሁበት ነገር ከእግዚአብሔር ውጭ ከሆነ ምንም አይጠቅመኝም አሁን ተውና መራጋት ተጀምራለሁ በዚህ ሰዓት አባቴ እኔን ብሎ ያውቀኛል ምን ብሎ ያኛል ስለዚህ በዚህ ሰዓት እግዚአብሔር አባቴ ሚላችሁ በእውነተኛ እንድትዝናኑ ብቻ ነው ሪላክስ እንድታደርጉ ብቻ ነው ምንም ክፉ ነገር እንድታያችሁ አይፈልግም ለምን ከሱ ስላልወጣ አሁንም ብዙዎቻችን ከራሳችን እግዚአብሔር ከሚነግረን አቅም ውጭ ራሳችንን ስለምናይ ነው የምንቸገረው ጥላቻ ውስጥ ሐዘን ውስጥ የገባ ነው በራሳችን እምነት አማካኝነት ነው ማፍቀር የምትችሉበት እውነተኛ ፍቅር በልባችሁ ውስጥ ገብቶ በጥላቻ የምትቸገሩት ራሳችሁን በዚህ ዓለም ስታንዳርድ ስለምታዩ መሳቅ ስንችል ኖ የዚህን ዓለም አዘን በዚህ ዓለም አለው ብላችሁ ለምታስቡ ይህንን ዓለም በሲስተም ስለተካፈላችሁት ነው ኑሯችሁን እግዚአብሔር ውጭ በሆነው ነገር ላይ ስለመሰረት ነው ጉርለት ስላለብን ነው እያዘንን ያለን ግን እግዚአብሔር መስገን ፈጽሞ በሚጎል ዓለም ውስጥ አይደለም ያለው ያንተ ሙላት በቁሳዊ ነገር የሚለካ አይደለም ለቁሳዊ ነገር እንኳን ራሱ መልስ የሚመጣው ከገንዘብ አይደለም ከስራ አይደለም ከመንፈሳዊ ኤክስፒሪንስ ትግል አይደለም አትረው ከእውነት ራስን ከማወቅ ነው በእውነት ራሳችንን በትክክል ማየት ብንጀምር ሁሉን ነገር ፐርፌክት እንደምናደርገው ሁሉን ነገር በመልካም ነገር እንደምንቀይረው አቃለሁ ግን ለራሳችን ስህተት ካመንን መቼም ቢሆን እምነታችን ጠማማ ነው የሚሆነው በዚህ ብንሄድም ሙላትን እናመጣ አንችልም ስለዚህ እግዚአብሔር አባታችን በዚህ ሰዓት አንተን በእውነተኛ ከራሱ ጋር ባለ እውነተኛ የህይወት አቅምና አንድነት ይመለከተናል አባታችን አባትና ልጆች አንድ ቤተሰብ ናቸው አንድ አይነት ላይፍ ይኖራሉ አንድ አይነት ባህሪ ያላቸው ስለዚህ ከዚህ ባህሪያችሁ ተነስተታችሁ ራሳችሁን ማየት ከጀመራችሁ ለምትኖሩት ለምንኛውም ነገሮች ሁሉ እውነት የሆነውን ነገር ስለምንናገር መፍትሄ ማምጣት በጣም ቀላል ነው አሁን ግን ሁላችንም እምነታችንም ጮታችንም ትግላችንም የመጣው ሰይጣን ወይም ዓለም ከነገረን ተነስተን ነው ስለዚህ ማንም ሰው ጉድለቱን ውድቀቱን ለማመን ማንም አያስፈልገው ትብና አርጓም ነው ይጸልያል ይጾማል ይታገላል እሞታለሁ ጠፋለሁ ለማለት በጣም ቀላል ነው እስቃለሁ ማለት ግን ብዙ ጥንት ያስፈልጋል በጌታ ደስ ብላችሁ ተጽፈዋል ቆሮንቶስ ላይ ተጽፈዋል ምናምን ተብሏል ያውም እሱን እስክንወጣ ድረስ ነው ዘጋ እንተዋለማ በስንት ጭወት ነው አይደለም እንታገለው ግን ችግርን ግን ያዝንበት ምንም ኮንፈረንስ የለም ይዘን እንተኛለን ይዘን እንነሳለን ስንነዳ እናስባለን ሁሉ ቦታ ላይ ይሄው ፊታችንን ራሱ እንኳን ጭምትድድ አድርጎ ከሰው ጋር በሰላም እንዳንኖር ከልጆቻችን ጋር በሰላም እንዳናወራ ሀዘን ይዟቸዋል ስበስበስበስበስ ሪላክስ አድርጉ ገንዘብ ይዞ መጥቶ ቤት ውስጥ ከሚስት ጋር በሰላም እንዳትኖር ከጓደኛ ጋር በሰላም እንዳትኖር እያስናወጠ እያስለቀሰ ተስፋ እያስቆረጠ ካኖር ይሄን ይሄል የእግዚአብሔር ቃል እኛ ላይ መስራት ነበረበት አይደል እውነት ከሆነ ደግሞ መዝናናት ነው ዛሬ ፕሊዝ መዝናናትን ከገንዘብ አይደለም ሁልጊዜ ድፍረትም እናመጣውኛ ከውጭ ስለሆነ ነው ወዲያው ሲጎል የሚጠፋው ማለት ነው ድፍረታችሁን ከውስጥ አታምጡ ከውጭ አታምጡ ካባታችሁ ተነስተታችሁ ከምንም ነገር ተነስተታችሁ እናንተ በድፍረት መንቀሳቀስ ቻላችሁ ስለዚህ ዛሬ አንድ ነገር ልንገራችሁ እምነታችሁ የሚመነጨው ከጥቅስ ሳይሆን እግዚአብሔር ለእናንተ በሚያስበው ሐሳብ እግዚአብሔር እናስቦልኛል ሌላ ተጨማሪ ድለና ጥቅስ ሰፖርት ያስፈልገው
እግዚአብሔር ለኔ መልካም ነው ስለዚህ ለራሴ መልካም ነገር አስባለሁ እቺን ሰሙን አስብ ነበር ማለት ነው ማንንም ሰው ባለፈው ሳስተምራችሁ ጎልያድ በየፊቱ በየጧቱና ማታ ይታያቸው ነበር ከዛ እየሰበከ ፋይናሊ ሪዛልቱ ምንድን ነበር ፈሩም ደነገጡ ሪዛልቱ ይሄ ነው ከስብከቱና ከቁመቱ የሚፈልገው እንዲፈሩና ምንድን ነው እንዲፈሩና እንዲደነገጡ ከሰዋለ በዚህ ፍርሃትና ደንጋጤ ራስን ታስራለ ስለዚህ እናሰብኩና በምንም ከገንዘብም ከሰውም ከማንኛውም ይምጣ እንደፈራና እንደደነገጥ የሚያደርገኝ ድምጽ ካለ ፐርፐዚ አልፈራ ቀጥሎ አልደነገጥ ስለዚህ ማሰው ከፍርሃትና ከምንድን ነው ከደንጋጤዎች አይ የኔ ኢንስፓይሬሽን የኔ ሞቲቬሽን ወደ አባት የሚያቀርበኝ ፍርሃትና ምንድን ነው ደንጋጤ መሆን የለበት ስለዚህ ሁሉን ነገር በፍቅር አስባለሁ ትላልቅ ነገሮች ሰምቼው ደውለው ሲናገሩ መጀመሪያ ፍርሃትን አርል ምን ለጸነሰው ከዚህ ጮታና የምፈልገውን ነገር ማሰብ ጀምራለሁ ድሮም ብዙም አይመስለኝም አሁን ደግሞ የበለጠ ልቤ ደንዳና ነው ማለት ወላጅ ብዙ ከፍራ ከዳን ብዙ አመት ነው ምንም ያስጨንቀኝ ነገር የለም ማለት ቁጭ ብዬ አንዳች እንኳን ለሰው ቀርቶ ለውጫዊ ነገር አለም ለራሴ ሞት ምፈራው አለ ላይፍን የእውነት ከእግዚአብሔር ብርሃንን እና እውነት ውስጥ ራሳችሁን ማየት ከጀመራችሁ ከውሸትም ነጻ ትወጣላችሁ ውሸት የሚጀምረው ስለራስ ማንነት ከመዋሸት ነው እግዚአብሔር ያለልን ነገር ያላለልን ነገር ከምንድነው ከመናገር በቃ ትግል ጩኸት በቃ መፋለጥ መማማል ወሬ አውርታ አውርታ ማትጨርሰው ራሱ ከውሸት ተረሰለም ተም መቶቀም ይሰጣችሁ ወይ ራሳችሁ ማጨርሰው ሰዎች ራሳችሁ ለምሳሌላችሁ የምትጨብጡትን ስለማታቁ ነው ግን ቀላል ህይወት በጣም እጅ ቀላል እግዚአብሔር ላንተና ላንቺ ስማይል ያረገ ነው በጣም ልንገራችሁ ሩጣችሁ ብዙ ነገር ይዘን ብንመጣ አየር እንደመጨበጥ ነው ምንም በእናንተ ህይወት ላይ አደም ታደርጉት ነገር የለም ባይብል ከዘፍጥረት ጀምሮ ከወድቀት ጀምሮ ሁሉ ታሪክ ምንሸወደው አብርሃም ዳዊት ምናም ይያለ የሰው ታሪክ ምናነበው ባህር ከፈለ ምናም ትሩት ነገሮች ሁሉ ያ ሁሉ ታሪክ አሁን የምትቆምበት ነው የከበረው ህይወት የምታገኙበት መንገድ ነው እንጂ የምትደነቁበት ታሪክ ትልቁ ድንቅ አስደናቂ ነገር አንተ በክርስቶስ ራስን ማወቀ ነው ባህር መከፈሉ አይደለም ያ ሁሉ ታሪክ አንተና እኔ ምን መጣበትን የመዳን መንገድ ምን ለማድረግ ነው ለማምጣት እንጂ እግዚአብሔር ባህር መክፈሉም አላማው አይደለም ያ ግን ኔሽን በዚህ ተጠብቆ አንተና እኔ እንድንመጣ መጠበቅ ስላለበት ያ ዘር ክርስቶስ መምጣት ስላለበት የመጨረሻው እነሱ ሰዎች ሁሉ ባህር ከፍለው ሙሴና ወዘተ አንተና እኔ እየተቀሰን ምንልበትን እነሱ የኛን ዘመን ለማየት ምን ያደርጉ ነበር ይናፍቁ ነበር አንድ ቀን ይሄን ክብር እናያለን ብለው ምን አርጋሉ በጥቂት ነገር በርቷላቸው ነበር በተናገሩት መንፈስ ራሳቸውን ሳይሆን ማንን አገለገሉ እኛን አገለገሉ የሚመጣውን ያን ድንቅ ዘመን ሰው ከአባቱ ጋር አንድ ቀን ፍለፊት ምን ያደርጋል ተያይቶ ራሱን ምን ያደርጋል ያውቃል እንደ አባቱ መሆኑን ምን ያደርጋል ያውቃል ታምራቱ ይሄ ነው ታምራቱ ባህር መክፈል አይደለም አንተ የተወለድክ ልጅ እንደ አባቱ መሆኑን ምን ማድረግ ነው ማውቅ በዛን ጊዜ አባታቸው ማን እንደሆነ ያውቅ በጭስና በዳመና በጭጋግና በምን በሳት ያውቃሉ እንጂ ማን እንደሆነ ያውቁት አይቻል ማወቅ አንተ ግን ጭስና ዳመና አይደለም ያውቅ ሁሉ ሰዎች ሲዘምሩ ራሱ ክብርህን ተዋለው ክብርህ ይበቃኝ ይላል ክብሩ አላለም እግዚአብሔር እኔ ራሴ ነው መጣል ያለው ከምን ከክብር ጋር መታገል ክብርን ብቻ ጣል እኔ ራሴ እግዚአብሔርና አንተ እኮ በደንብ በቃ የምትመጣጠኑ ናችሁ እግዚአብሔር አንተ ጋር ሲመጣ ጭሱን ሰጥቶ አይደለም ይነገር ራሱን ላንተ ቢገልጥልህ የሚገባ የከበርክ የገዛ ምንድነው ልጁን መልኩ ያለብን ባህሪው ያለብን ካንተ ጋር እግዚአብሔር ጋር ህብረት ማድረግ መደሰት መጥቶ በቃ እግዚአብሔር ጨለማ ምናምን ብርሃን ይያላል ማለት ሃይ ሰን እንዴት ነው ህይወት ጫማ ልብስ መዝናናት ይያለም ያወራ እውነቴን ነው እግዚአብሔር ቢመጣ የሚያወራን ዛሬ ስለበላ ነው ቁርስ ስለሚያምር ስለስታይል ስለውፍረት ስለምናም የሚያዝናና ነገር የሚነግራችሁ ጀለማ በዚህድ ዓለምን በዚህውጣ ዘንዶ በዚህ ዓለምን እናቸው
ሁሉ ምንራ ችግር ዙሪያ አጠገብ የተነሳበሰው ምናም ወንጌላዊ ነው እንደዚህ የሚያታልመት ለምን ችግርን ካልናገረ ሊማረከ ስለማይች ያዘንክበትና ካለ የምትስቅበት ነገር ምናገረ የምትዝናነ በቃ እግዚአብሔር ጋር ሲመጣ እግዚአብሔር መኖሩን ታውቁት ሰው ሲስቅል እግዚአብሔር ባለበት ምን አለ ማድረ ሳቅ ብቻ ነው feel free hallelujah confidence ሰማ ዘንዶ ምናም ከታየ እግዚአብሔር ጋር የለም ይሄኛው እንዳልኳችሁ መሰላችሁ የዚህ የወደቀው ዓለም ሰውን ካላስፈራ ሞት ምናምን ሆነ ካልነገረ አንተን መማረክ አይችል እግዚአብሔር የትኛው ዘንዶ ፈርቶ ስለ ዘንዶ የሚነገር የተጣራችሁትም ወደ ጭጋግ ወደ ጨለማ ወደ ሰዓት አይደለም ወደ ሕያዋኖች ወደ ጻድቃን መንፈሶች እግዚአብሔር አባታችሁ ወደሚገኝበት ሴሌብሬት ወደምታረጉበት ሐሴት ወደምታረጉበት ምንም ሞት ማታዩበት ምንም ችግር ማታዩበት ስለራሳችሁ እውነትን ብቻ መታቆበት ፍሪደም ይሄንም ጀምረው ምን ለበስክ ምን በላ ምን ጠጣ ምተናገርት ነው አላለም አንተ በክርስቶስ ማነ ያንን እውነት ወቅ ዛሬ መራርነት ሐዘን ችግር ይተወልደው በችግሩ ይመስላችኋል አይደለም ራሳችን ከውሸት ተነስተን ሰላም ወደ ጉድለት ወደ ወደቀው ዓለም ራሳችንን ስላስገባን ስለዚህ ነው ራቁቴን መሆነን ባዶ መሆነን አውቅ ይሄንን ሐሳብ ጨመረባቸው ዛሬም ይሄ ብዙዎቻችን አሁን ኑሮን ከተመለከተን ህይወትን ከተመለከተን ያንዳንዱ ኑሯችንን ኢየሱስን በዚህ መልክ ሊፈትነው በዚህ መልክ ቴስት ሊያደርገው በ አድጎ ወደ አገልግሎት ሲገባ ሲታን ከፈተናቸው ፈተናዎች ይሄንን የተናገረው ማለት እስኪ የእግዚአብሔር ልጅ ኮንክ ይሄንን ድንጋይ ምንድነው ዳቦ አድርገ ምንድነው በቃ ወሰድ ሲለው ሰው በእንጀራ ብቻ አንድ አይኖርም ከእግዚአብሔር አፍ በሚወጣው ምንድነው በእያንዳንዱ አሁን እናንተ ይያለም እንጀራ ሲለው አሁን በልቶ ስለዚህ ምድር ስላለው የህይወት ሲስተም ማለት ሰው በምድር ላይ የሚኖረው ከእግዚአብሔር ውጭ ምድር ያሉትን ነገሮች ሁሉ ካልኩሌት ያደረገ ከዚህ ውጭ ህይወት አለ ብሎ ማሰብ አይችልም እኔ እናንተ ግን ህይወትን ዛሬ በእግዚአብሔር እውነት ተነስተን ሌላ የምንኖርበት አቅም ብርሃን በውስጣችን እንደበረለ ማወቅ አለባችሁ ሰው የሚባለው ከእግዚአብሔር ተወለደ የእግዚአብሔር ልጆች ሁሉ የሚኖሩት በእንጀራ ብቻ አይደለም አባታቸው ለነሱ በሚያስበው በእያንዳንዱ ሐሳብ ህይወትን መኖር ጀምራል ስለዚህ ህይወታችሁን በዚህ ዓለም ላይ አበቃ ጠፋ ድልን ብትሉት ከእግዚአብሔር አፍ ከወለጣ መሰረት አልባ ነው መናወጡ ይቀራል ማለት መፍራሱ አይቀርም ነገር ግን ማንኛውም ኑሮዎቻችንን ህይወታችንን መመልከት ያለብን አባታችን ለኛ በሚያስበው በሁሉ አቅጣጫ ማየት ከጀመራችሁ ከረፍት ከድል ውጭ ማየት አትችሉም ከዚህ ውጭ ከዚህ ነገር ከማየትና ከመገንዘብ ሌላ ውድቀት ልታዩበት አትችሉም ስለዚህ በአባታችን ብርሃን ውስጥ ራሳችንን ማየትና ማወቅ ከጀመርን ሰይጣንም መጥቶ ምንም ነገር ቢያወራ ማንነታችንን ስለምናቅ ልንሰት አንችል መሳት የምንጀምረው መውደቅ የምንጀምረው ከዚህ ውጭ ራሳችን ማየት ስለጀመርን እዚህ ዛሬ ይሄንን ህይወትን አሶግዳችሁ ስለራሳችሁ እውነትን ብቻ መናገር ጀምሩ ቀድሞ ራሳችንን በዚህ ሙላትና በዚህ ጉለት ለክተን ነበር አይተን ነበር አሁን ግን ራሳችንን ምናየው ሙሉ አድርጎ ራሳችንን በገለጠልን በክርስቶስ በኩል ራሴና ያለው ስለዚህ ፈጽሞ አንዳች ነገር እንደሌለኝ አላስብም ይሄንን ኤፌሶን መጽሐፍ ላይ አነብላችኋለሁ ደግሞ ጎዶሎይም ብዬ ጠቁሬ ፍቴ ጠቁሮ ነበር ኃይለኛ ፈርቼ ነበር ተንቀጥቅጬ ነበር የሚፈራ ዓለም ውስጥ አይደለም ያለሁት አሜን ሃሌሉያ አንዳንድ ክርስቲያኖች ዛሬ ፈርተው አይታችኋል እ ፍራታቸው ከየት ነው የመጣው ሁላችሁ አንድ ወለት ልንገራችሁ በብሉይ ኪዳን እግዚአብሔር ህዝቦች የሆነ ሀገር ሲወርሱ ምን ይላችሁ አንስታችሁ እግዚአብሔር የእግዚአብሔር ህዝቦች በእግዚአብሔር ፕሪንሲፕልና መርህ ነው የሚኖሩት እግዚአብሔር በነገራቸው የሚናገሩት ይድላቸው ምንጭ እግዚአብሔር ለነሱ በሚያስባሳብ መኖር ከቻሉ ነው ግን ኑሮ መጋባት ስላለው በዚህ ዓለም ሐሳብ አይምሮን መሙላት ስላለ ወዲያው ከተማውን ሲዙ
እዛ ከተማ ውስጥ ያሉትን ሰዎች ሁሉ ጠራጋቸው አጥፋቸው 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 ለምን አለበለዚያ ከተዋቸው እናንተም ስትኖሩ እኩል ስለምትኖሩ ከነሱ ኑሮ መቆረጃቸው አይቀርም የነሱ ኑሮ ከቆረዛችሁ ትሞታላችሁ ወጥመድ ይሆኑባችኋል ሁሉ ሰው የእስራኤል ህዝቦች የጠፉት በጦርነት አይደለም ምንድነው ያዛብን ኑሮ ምን ማረግ ነው ኮፒ አድርጎ መኖር የዛን ጊዜ ከኔ ፕሪንሲፕል ስለምትወጡ ምን ታረጋላችሁ ደከማ ውስጥ ተገባላችሁ ስለዚህ ቶሎ ኑሯቸውን እንታታዩ ቶሎ ብላችሁ አባሯቸው ከዛ በራሳችሁ መንገድ ስለምትሄዱ ሁሌ ድላችሁ ቀጥል ነበር ልክኛም እንደዚሁ ነው።